ሁላችንም ኢትዮጵያውያን መገንዘብ ያለብን አሁን አገራችን የደረሰችበት ሁለት አማራጭ መንገድ ላይ ደርሰናል። ወደ ዲሞክራሲያዊ ግንባታ ከህን በጣም ብሩህ የሆነ መጪ ጊዜ ይኖረናል። ካልሆነ ደግሞ የባሰ ሁኔታ ውስጥ እንገባለን። ይህን ለውጡን የመምራት ኃላፊነት በቀጥታ የሚመለከታቸው ኃይላት አሉ፣ ግለሰቦች አሉ። ነገር ግን የትኛውን አቅጣጫ ነው የምንይዘው እና እንዴት ሆኖ እናሳካለን በሚለው ላይ ማንኛውም ኢትዮጵያዊ ሚና አለው፣ ኃላፊነትም አለበት። የሁላችን ኃላፊነት በትዕግስት የነገዋን ኢትዮጵያ መገንባት ነው፣ ዲሞክራሲያዊ የሆነች አገር መገንባት ነው፣ እኩልነት የሰፈነባት አገር መገንባት ነው። ይህን ለማድረግ ትዕግስት ብቻ አይደለም፣ የፖለቲካ ባህላችንም መርምረን ጸረ ዲሞክራሲያዊ የሆኑትን አመላችንን ቀይረን ለዲሞክራሲ የሚመቹትን ብቻ ማስቀረት፣ ይህም መከባበር፣ መቻቻል፣ መደጋገብ፣ እነኚህ ላይ ተመርኩዘን አንድ ላይ ሆነን ከሰራን አዲሲቷን ኢትዮጵያ እንገነባለን። ለልጆቻችን እና ልጅ ልጆቻችን የተሻለች ኢትዮጵያ ልናወርስ እንችላለን። እግዚአብሔር ይርዳን።